ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር። መልካም የኢድ አላዳሃ በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።